ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ መግዲ የድንግል ልጅ ዩቲዩብ ቻናል ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው? ሁሉ መልካም? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። ላለኝ ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ ደወል ምልክቱን በመጫን ሁሉም ቪዲዮ እንዲደርሳችሁ አድርጉ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። የሀገር አልባሳትን ደስ በሚሉ ዲዛይን ይዤ መጥቻለሁ ማለት ነው። ፍላጎታችሁን መምረጥ ትችላላችሁ። የተለያዩ አይነት ዲዛይኖች ናቸው። እንዲሁም ደግሞ በጣም ቆንጆዎች ናቸው ማለት ነው። ሽፎኖችም አሉ። ከእናንተ የሚጠበቀው መምረጥ ብቻ ነው ማለት ነው። እንዲሁም ደግሞ ቤተሰብ ሆናችሁ ላይክ፣ ሸር፣ ኮመንት በማድረግ አይዞሽ በርቺ ለምትሉኝ ለሁላችሁም እጅግ አድርጌ አመሰግናለሁ። እየመረጣችሁ ማለት ነው ቀሚሶቹን። እኔ ያው ብዙ የለሁም፣ እናንተ ግን ከኔ ሳትለዩ ስለምትረዱኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ምረጡ። የተለያዩ ዲዛይኖች አሉ። በጣም ቆንጆ ውብ የሆኑ ቀሚሶች፣ የሀበሻ ቀሚሶች አሉ። አሁን ላይ እግዚአብሔር ይመስገን ያለው ሁኔታ ደስ ይላል። ሁሉም ወደ ሀገር ልብስ እያመዘነ ወደ ባህል ልብስ እያመዘነ ነው ያለው። እግዚአብሔር ይመስገን ከብጥስጣሽና ከቁርጥራጭ ጅንሶች እየወጣን ነው። እግዚአብሔር የተመሰገነ ይሁን። ያው ከጊዜ ብዛት ደግሞ ጭራሽ ይቀራሉ ብዬ ተስፋ አደርጋለሁ። እና ቆንጆ ቀሚሶች ናቸው። የተለያዩ ዲዛይኖች ናቸው፣ አንድ አይነት አይደሉም። እናንተ በምርጫችሁ በምትፈልጉት አይነት መምረጥ ትችላላችሁ ማለት ነው። ይህ ደግሞ የወንዶች ነው። ባለፈው እንደውም የወንዶች ለምን ይዘሽ ልናት መጭም ጥያቄ ተነስቶ ነበረ። ያው ይሄኛው ሌላው ነው፣ የመጀመሪያው አንደኛው፣ ይሄ ሁለተኛው ማለት ነው። ብዙ ጊዜ የሴቷ ዲዛይን እየታየ ነው የወንድም የሚሰራው ማለት፣ ማንኛውም ቢሆን የሴትም የወንድም አለው ማለት ነው እና በሴቷ ዲዛይን ወንዶች ማሰራት ስለሚችሉ ያው በሴቷ የመረጠችው ለወንድ መሆን ስለሚችል ማለት ነው። በአንድ አይነት ዲዛይን ማለት አሁን ይህንን ምሳሌ ማየት ትችላላችሁ። የወንድም የሴትም ነው። እዚህ ጋር ምርጫ ፍላጎት ነው እንጂ የሚወስነው የሴቱ ለወንድ አለመሆን አይችልም። በተለይ አበሻ ቀሚስ ማለት ነው። ያኔ ሴቷ በመረጠችው ወይም ደግሞ ወንዱ በመረጠው ለሴቷም ይሆናል፣ የሴቷም ደግሞ ለወንዱ ይሆናል ማለት ነው። ይሰራል በትዕዛዝ ስለሆነ በይበልጥ ጊዜ አበሻ ቀሚሶች የሚሰሩት ያው በሴቷ ዲዛይን ለወንዱ ማሰራት ይቻላል ለማለት ፈልጌ ነው። ዲዛይናቸው ራሱ የተለያየ አይነት ነው ማለት ልክ እንደ ማንኛውም ልብስ በሀበሻ ቀሚስ ለራሱ እየተሰሩ እየመጡ ነው፣ ደስ በሚል ሁኔታ ማለት ነው። ይሄ ደግሞ ሀገራችን ባንዲራ አረንጓዴ፣ ቢጫ፣ ቀይ በጣም ነው የሚያምረው። በጣም ውብ የሆኑ ዲዛይኖች ናቸው ማለት ነው።
እንደዚህ የሚያምር ውብ የሆነ አልባሳቶች አሉን። እግዚአብሔር ሰላሙን ይስጠን እንጂ በቃ በየምርጫችሁ ማለት ቀለል ያሉ አሉ፣ በጣም ረጃጅሞች ሆነው ጥበባቸው የበዛሉ። እችም ቆንጆ የሽፎን ናት። ይህም በጣም የሚያምር ዲዛይን ያለው ቀሚስ ነው። አሉ የተለያዩ ማለት ከአንገታቸውም ትንሽ ወረድ ያሉ ከትከሻቸው ማለት ነው። እጀ ሙሉዎች፣ በእጀ ቁርጣም፣ ለተለያዩ ለልደት፣ ለሰርግ፣ ለተለያዩ ዝግጅቶች ይሆናሉ። ይችን በጣም ደስ የምትል ከለሯ ለማንኛውም ቦታ ልትለበስ የምትችል ሽፎን ናት። እና ውድ መቅደድ ድንግል ዩቱብ ቻናል ቤተሰቦች በጣም ያማምራሉ ማለት ነው። እናንተ በምትፈልጉትና በደስ ባላችሁ መምረጥ ትችላላችሁ። የተለያዩ ናቸው። በሽፎን አለ፣ በሀበሻ ቀሚስ አለ። ከኛ የሚጠበቀው መምረጥ ብቻ ነው ማለት ነው። እንዲሁም ደግሞ በራያ ይህም በጣም ደስ የሚል እና ይህም በጣም ደስ የሚል ቀሚስ ነው። ከትከሻው ትንሽ ወረድ ያለ ነው። ያው የራስ ምርጫ እና ምርጫ ብቻ ነው የሚያስፈልገው። የተለያዩ ናቸው ዲዛይኖቹ። መርጣችሁ በኮመንት አስቀምጡልኝ ማለት ነው። ይህ ደግሞ የጎጃም የባህል ቀሚስ ነው። ምርጫዎትን በኮመንት ያስቀምጡልን እላለሁኝ። እና ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ህዝቦቿና ሀገራችንን እግዚአብሔር ይጠብቅ። እግዚአብሔር ሰላሙን ያምጣልን። ሁሉም ነገር የሚሆነው ሀገር ሰላም ሲሆን ነው። ሰላሙን ይስጠን። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። በድጋሚ ለቻናል አዲስ ሆናችሁ ካላችሁ ሰብስክራይብ እና የኖቲፊኬሽን ምልክት በመጫን ቤተሰብ ይሁኑ። ለምታበረታቱኝ እና አብራችሁ ላላችሁ እጅግ አድርጌ ነው የማመሰግነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሰላማችሁ ይብዛልኝ። ወዳችኋለሁ ሁላችሁንም።